ኢትዮጵያውያን ካለፈንበት የታሪክ ሂደት በመማር ጠንካራ ሀገር ለመመስረት አንድነታችንን ማጠናከር አሁን ለሚታዩት ፈተናዎቻችን መፍትሄ መሆኑ ይነሳል። ይህን ሐሳብ የሚያጠናክሩት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገው ለችግሮቻችን ልባት ለማበጀት ከመንስኤዎቻቸው እስከ መፍትሄው ተቀምጦ መነጋገር አስፈላጊ መሆኑን ይጠቅሳሉ። ለዘመናት ተሳስሮና ተጋምዶ የኖረውን የአማራና የቅማንት ሕዝብ እንዲሁም በሕዝብ ሙስሊሙና ክርስቲያኑ መካከል ያለውን አብሮ የመኖር እሴት ለመሸርሸር የሚደረጉ ጥረቶችን በማድረግ መፍትሄ መስጠት እንደሚገባም አንስተዋል። ለይሄ መንስኤው ምንድን ነው ብሎ አብሮ ቁጭ ብሎ ከምን የተነሳ ነው? ማን ነው የጫረው? እንዴት ነው የተጫረው? ከዚህ በፊት ያልነበረ አብሮ የኖረን ሕዝብ እንዲህ ሊያጋጭ የቻለው ምንድን ነው ብሎ አብሮ መክሮ ልባት እንዲያገኝ ማድረግ በጣም አስፈላጊ ነው። በዚህ ረገድ የጎንደር ዩኒቨርሲቲ እየሰራው ለሚገኘው የማህበረሰብ አገልግሎትም ምስጋናቸውን አቅርበዋል። ዩኒቨርሲቲው ባዘጋጀው የሰላም ኮንፈረንስ ላይ ጥናታቸውን ያቀረቡ ምሁራን የማህበረሰቡን የአብሮነት እሴት ለመሸርሸር የሚደረጉ የእኩይ አካላትን ሴራ በማክሸፍ ለወቅታዊ ችግሮች መፍትሄ ማበጀት ያሻል ብለዋል። ታሪክን እየመረመረ እየፈተሸ ስንሄድ የአማራና የቅማንት ሁለቱ ወንድማማች ህዝቦች ፖለቲካ መሰረት ያደረገ በኢኮኖሚው፣ በባህላዊው፣ በማህበራዊ ዘርፎች ውስጥ ጥልቅ የሆነ ታሪካዊ ትስስር እንዳላቸው እንረዳለን። ድርና ማግ ሆነው ሰምና ወርቅ ሆነው ሁለቱም በታሪክ የዘለቁበትን ሁኔታ እናያለን። ነገር ግን በተለይ የትህነግ መራሹ የኢህአዴግ መንግስት ወደ ስልጣን መምጣትን ተከትሎ እንግዲህ በአገራችን ሁላችንም እንደምናውቀው አዲስ የሚባል ፖለቲካዊ አይዲዮሎጂ ብቅ ያለበት ነበር። ግን ያን ፖለቲካዊ አይዲዮሎጂ የራሱ የሆነ መልካም ጎንም ድክመትም ቢኖርበትም ግን በዋናነት ኮንስፓይሬሲ ሴራ ፖለቲካ ማስፈጸሚያ መሳሪያ ሆኖ ሲያገለግል ቆይቷል። ብዙ ታሪክ፣ ብዙ ባህል፣ አብሮነት እንደ መቻቻል ሳይሆን አብሮነት፣ መተባበር፣ መከባበር፣ መሰናሰል ባለበት አካባቢ ላይ እንደዚህ አይነት ነገሮች ሲከሰቱ በጣም ያው ልብ ይሰብራል። ያው የታሪክ ተማሪ ነኝ፣ የታሪክ መምህር ነኝ እና እንደ ምርምሬም እነኚህ እሴቶች እነኚህ አብሮነት እሴቶች በረጅም ጊዜ የተጠራቀሙ ማህበረሰብ ውስጥ ያሉት እሴቶች እየተሸረሸሩ በጊዜ ርዝመት መጥተዋል ባይ ነኝ። የብዝሃ ሃይማኖት ከተማ የሆነችውን ጎንደር በማይመጥን መልኩ በቅርቡ ጽንፈኞቹ አስነዋሪ ተግባር መፈጸማቸው የሚዘነጋ አይደለም። አንዳንዱ ሊያውቅ ሊመራመር ይገባዋል። በመጽሐፋችን ምንድን ነው የሚለው? እርስ በርሷ የምትለያይ ቤት ትፈርሳለች፣ እርስ በርሷ የምትለያይ መንግስት ትጠፋለች ነው የሚለው። ኢትዮጵያ ከ53 የአፍሪካ ነገስታት በቅኝ ያልተገዛች አንድ በመሆኗ ነው። ይህ መለያየቱ አስጊ ነው። አሁንም ልብ ያለው ሰው አንድ ሆነን አገራችን ልንጠብቅ ይገባናል። አሁን ግን እኔ እንደ ራሴ በጣም አዝናለሁ። ሁሉ አውቆ አንድ መሆን አለበት፣ አገሩ መጠበቅ አለበት ነው ምለው። በፊት ከነበረን እሴት ውጭ እንዲያስብ ሆኗል። በዛም ደግሞ በቃ አሁን ያለው በፊት ቅማንትና አማራ እያሉ ያው በተወሰነ ደረጃ ጎንደርን ማዳከም ችለዋል። አሁን ደግሞ ከዛ ባሻገር በእምነት ደግሞ አብሮ የኖረውን ሙስሊምና ክርስቲያን ማህበረሰብ በማጣላት ትርፍ ለማግኘት ከዛ ትርፍ ማግኘት የሚፈልጉ ሰዎች ያንን ሀሳባቸውን በመርጨት ምንም በማያውቀው በምስኪኑ ማህበረሰብ በወጣቱ ይህን ሀሳባቸውን እኩይ ሀሳባቸውን በማጋባት ይህ ነገር ይህ በደል እንዲደርስ ሆኗል ማለት ነው። ይህ እኩይ ዓላማ ያላቸው ሰዎች ይልቁንም ተስፋ ቆርጠው ሌላ ደግሞ ወደ ጥሩነት መጥተው ጥሩነትን ቢያስተምሩ አንድነትን ቢያስተምሩና ቢሰብኩ የተሻለ ነው ብዬ አስባለሁ። የጎንደርና አካባቢውን ሕዝብ አብሮነትና አንድነት ለማጠናከር የሴረኝነትን ሰንኮፍ እንንቀል፣ መተሳሰብና አብሮነትን እንትከል በሚል መሪ ቃል ጎንደር ዩኒቨርሲቲ ያዘጋጀው የሁለት ቀናት የሰላም ኮንፈረንስ በጎንደር ከተማ እየተካሄደ ነው።